ጤና ይስጥልኝ ሰላም ናችሁ እንዴት ናችሁ ውድ የአሙሳር ቱብ ተከታታዮችና አባሎች ዛሬ በቃሌ መሰረት ሌላ ፕሮግራም ላሳያችሁ ዳግም መጥቻለሁ እሱም ኤክስ ሪከርደር ወይም ኤክስ ስክሪን ሪከርደር ተጠቅመን እንዴት ቪዲዮ መቅዳት እንደምንችል እጅ ሞባይላችን ላይ አሳያችኋለሁ ተከታተሉኝ እዚች ጋር ዴስክቶፕ ላይ በሚታየው አፕሊኬሽን እዚች ጋር ኤክስ ሪከርደር የምትለውን ክሊክ እናደርጋለን ከዛ በኋላ እዚህ ጋር መተን ሴቲንግ ምልክቷ ጋር እንሄዳለን ማለት ነው እዚህ ጋር ክሊክ አድርገን ብዙ አይነት ሴቲንጎችን እዚህ እናገኛለን ለምሳሌ እዚች ጋር ኦዲዮ ሴቲንግ አለ ኦዲዮ ሴቲንግ አጀስት መደረግ ያለበት ማይክሮፎን ላይ ነው ቮይስ ከውጭና ከውስጥ ለመቅዳት ከፈለገን እዚህ ላይ እንጠቀማለን ሙች ማለት ድምጹ እንዳይሰማ ማድረግ ነው ኢንተርናል ኦዲዮ እና ኢንተርናል እና ማይክሮፎን የሚለው ደግሞ ኃይለኛ የሆኑት አንድሮይድ 10 የሆኑት ዲቫይሶች ላይ የምንጠቀመው ነው እሱ ለዚህ ለዛሬ ፕሮግራም የሚያሳያችሁ አይሆንም ቀጣይ ግን አሳያችኋለሁ እዚች ጋር ቮሊዩም አጀስት የምናደርግበት ቦታ አለ ቮሊዩሙን እዚህ ጋር አጀስት ማድረግ አለብን እንደዚህ ወደፊት እየሳበን አጀስት ማድረግ እንችላለን ማለት ነው ለምሳሌ ይሄን ወደዚህ መሳብ ነው ከዛ ወደ ኋላ ሄደን አሁን እዚች ጋር ቪዲዮ ሴቲንግ የሚል አለ ቪዲዮ ሴቲንጉን ክሊክ አድርገን 1080 ፒክሰል አውቶ ወይም ላንድስኬፕ ላይ እንመልሳለን ፍሪኩዌንሲ ደግሞ እስከ 60 ፐር ሰከንድ ሊሆን ይችላል እዚች ጋር ደግሞ ኦሪየንቴሽኑን የምናስተካክልበት ነው ኦሪየንቴሽን እዚች ጋር የምናስተካክልበት ቦታ ነው ማለት ነው ላንድስኬፕ ወይም ፖርትሬትም ማድረግ እንችላለን ግን አውቶ አለ ማለት ነው እዚች ጋር ሌላው ደግሞ ቪዲዮ የቱ ጋር ሴቭ መደረግ እንዳለበት ያሳየናል ኢንተርናል ስቶሬጅ ላይ ነው ወይስ ኤስዲ ካርድ ላይ መሆን እንዳለበት ይጠቁማል ማለት ነው እዚች ጋር ደግሞ ቪዲዮ ሴግመንት ወይም ሳይዝ የምናስተካክል ነው ለዚች ዲቫይስ እኔ የምንጠቀመው ግን ሞባይል ስለሆነች ከ4 ጊጋ ባይት በታች መሆን አለበት ማለት ነው ስለዚህ ሌላው ደግሞ ይሄን ከጨረሰን ወደ ታች ሄደን ሪኮርዲንግ ሞድ ደግሞ ኖርማል ላይ መመለስ አለብን ማለት ሪኮርዲንግ ሞድ እዚች ጋር እንደምታዩት ኖርማል ላይ ሴት መደረግ አለበት ማለት ሌላው ደግሞ ኳንት ዳውን ቢፎር ስታርት የሚለው ይሄን ስክሪን ሪከርደሩን ስንከፍት 3 ሴኮንድ መቁጠር አለበት ከዛ በኋላ ነው መቅዳት የሚጀምረው ማለት ነው ስለዚህ እዚች ጋር እንደሚታየው እዚች አካባቢ 3 ሴኮንድ የሚል አለ እሱ ጋር ነው ማለት ነው እሱ አሬንጅ የሚደረግ ነገር ነው እዚች ጋር ፖፕ አፕ ዊንዶው አፍተር ቴኪንግ ስክሪንሾት የሚለው ይሄ ስክሪንሾቱን አሬንጅ አድርገን እንዴት መውሰድ እንዳለብን ያሳየናል ማለት ታች ደግሞ ብዙ ነገር አለ ኪፕ ሪኮርዲንግ ዌን ስክሪን ኢዝ ኦፍ የሚለው ስክሪን ምናልባት አጋጣሚ ከጠፋ መቅዳቱ እንደሚቀጥል ማድረግ ነው ክሊክ አድርገን ማለት ሼክ ፎን ቱ ስቶፕ ሪኮርዲንግ የሚለው እሱ ሲስተሙን ሼክ በማድረግ እዚህ ላይ ክሊክ አድርገን ማቆም እንችላለን ማለት ሌላው ደግሞ እዚች ጋር ቱልስ የሚለው ስክሪንሾት እንዴት እንደምንወስድ ብሩሽ እንዴት እንደምንጠቀምና ካሜራውን እዚህ ጋር ያሳየናል ማለት እዚች ጋር ካሜራው አለች እዚች ጋር ካሜራው አለች ማለት ነው እዚህ ጋር ደግሞ ስክሪንሾት የምናደርግበት ነው ይሄ ብሩሽ ነው ይሄን ደግሞ ከጨረስን ታች ከስተማይዝ ማድረግ እንችላለን ስለዚህ ይሄን እዚች ጋር ከስተማይዝ ማድረግ እንችላለን ማለት ሪኮርዲንግ ሪጅን የሚለውን እሱን ማስተካከል ታይም አሬንጅ ማድረግ ይቻላል ከዛ ቪዲዮ ካልተመቸን ዲሊት ማድረግ እንችላለን ሾርት ከት ማድረግ እንችላለን ላንጉዌጅ ወይም ቋንቋን እዚህ ጋር አውቶ ላይ ማድረግና በመንፈልገው ቋንቋ ማድረግ እንችላለን እዚች ጋር ግን ቲዩቶሪያል አለ ቲዩቶሪያሉን እስቲ ላሳያችሁና ቲዩቶሪያል እዚች ጋር እንዴት ሴት መደረግ እንዳለበት ሁሉ
ያሳየናል ማለት ነው። እዚች ጋር ለምሳሌ እዚች ጋር ማይክሮፎን ላይ መመለስ እንዳለብን ሴቲንጉን ነክተን ከዛ በኋላ ማይክሮፎን ላይ መመለስ እንዳለብን ኦዲዮ ሴቲንግ ማስተካከል እንዳለብን ሁሉ ያሳየናል ማለት ነው። እንደዛ እያልን እዚህ ጋር የተጻፉ ሁሉ ታች ላይ ቲዩቶሪያል ነው። እኛ የምንጠይቀውን ጥያቄ ቀደም ብሎ እሱ መልሶታል። እዚህ ጋር አሁን ለምሳሌ ላንድስኬፕ ላይ ያደረገ ኦሪየንቴሽኑን ይላል እዚች ጋር። ከዛ በኋላ እዚህ ጋር መተን how to record zoom or google meeting ላይ ሆነን እንዴት መቅረጽ እንዳለብን እዚህ ላይ ያሳየናል ማለት ነው። ስለዚህ ይሄን ነገር ሰርተን ከጨረሰን በኋላ ወደ ካሜራው ሄደን ሪከርድ ማድረግ እንችላለን ማለት ነው። ለምሳሌ ይሄ ካሜራ አለ። የኔ ፎቶ እዚህ ጋር ጨለማ ውስጥ ስለሆነ ነው እዚች ጋር መቅዳት ይችላል ማለት ነው። እዚች ጋር መቅዳት ይችላል። ካልሆነ ግን እዚህ ጋር ሴቲንጉን ነክቼ እዚህ ጋር ወደ እንትን መቀየር ይችላል። እዚች ጋር እዚህ ላይ ክቡ መቀየር ይችላል ማለት ነው። ስለዚህ እንደዚህ እያደረጋችሁ ምርጥ አፕሊኬሽን ነው እንድትጠቀሙ እላችኋለሁ። ለዛሬ ማሳየት የፈለኩት ይሄንን ነው። ጥሩ አፕሊኬሽን ነው። ሁላችሁም ሞክራችሁ እዩት። እዚች ጋር ለምሳሌ ጨለማ ውስጥ ስለሆንኩ ነው እንጂ እያሳየኝ ነው። ይሄን ደግሞ እንደዚህ እያደረጋችሁት እናንተ መጠቀም ትችላላችሁ ማለት ነው። ሪጂናል ሪኮርዲንግ ምናምን የሚለው ግን ቀደም ብላችሁ ማስተካከል አለባችሁ። እዚህ ጋር ታይም ሪኮርዲንግ አለ። ቲዩቶሪያልም ደግሞ እዚች ጋር መውሰድ ትችላላችሁ ማለት ነው። ቲዩቶሪያል እዚች ጋር ሴቲንጉን እንዴት አጀስት ማድረግ እንዳለባችሁ ጋይድ ያደርጋችኋል። ከዛ እናንተ ሌላውን ደግሞ ጨምራችሁ መስራት ትችላላችሁ ማለት ነው። ለዛሬ የሚያሳያችሁ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። ዳግም በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። ቻው እላችኋለሁ። አመሰግናለሁ።